ፖለቲካ ምናምን ማለት ጀመሩ ማለት ፖለቲካ ካልክ ሰሜን እዝን 20 አመት እየተበቀን አትመጣም መቼም በነገራችን ላይ ማንንም አገር ያደርገውም እኛን ነው ንግግር ያሉን እንጂ ማንንም አገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም እኛ ግን ደሃዎች ስለሆነ ነው ያሉን ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናቃለን ኢትዮጵያ ማለት ዩኤን የመሰረተች ሀገር ናት ኢትዮጵያ ማለት አፍሪካ ህብረት የመሰረተች ሀገር ናት ዲፕሎማሲና መልቲላተራሊዝም አይነገራትም በሰላም በድርድር ምን ታወቀ ህዝቦች ነን ሰላም አስከባሪ ሆነን ብዙ ያገለገልነን በኮሪያ በርካታ አፍሪካ ሀገራት ውስጥ ይሄ ይቀጥላል ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከኛ ጋር እኛንም ማወቅ አለባችሁ እኛ ምንም ደሃብን ሆን መንግስት በመሆን በጣም ብዙ አመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን ሀገርና መንግስት ግራ የሚገባን ህዝቦች አይደለም ይሄን እንድታቁን እንፈልጋለን ድንበር ለመዝጋት ከመከረን በኋላ የስበት ማከሉን ተረጋግቶ ማሰብ መምራት እንዳይችል ያጠቃን ከኤርት ከትግራይ ወደ ኤርትራ ሄደውን ጦር ለማውቅ 3 ጄነራሎች ይጄድኩኝ 3 ጄነራሎች ይዘን የሄድንበት ዋናው ምክንያት ጦሩን አይተን ያለበት ነገር አውቀን ለማቀር ነው ጦሩ ጋር ስንሄድ ከፍተኛ አሳዛኝ ነገር ስለነበር ሂደቱ ጄነራል አበባው ተደሰ ለአመታት የመራው ያደረጀው ኃይል ነው ሰሜን እዝ ነበር ጦሩ እሱን ሲያይ ሲያለክስ የፈለከውን እርምጃ ተወስድብኛል አለመለስም በግሬ ነው መገባው ከጦሩ ጋር አለ ጄነራል ጌታቸው ጉዲና ከትግራይ ከመጣ 3 ወር አይሞላው የራሱ እዝ ነው ልጆቹ ናቸው የተመቱበት ከጦሩ ጋር አለቀሳለም መለስም አለ ጄነራል ባጫ ደበሌ 3ቱ ነበሩ የሄዱት ጦሩ በጣም የሚያስደንቅ ጀግንነት ነበረው በተለይ አንዳንዶቹም በኋላ ማነሳቸው አለው ትጥቃቸውን ይዘው ማርከው ሁሉ የገቡ አሉ እዛ ራቁታቸውን የገቡ አሉ ይጠውላለጉ አሉ ልመናቸው በፍጥነት ይሄንን ጁንታ ወደ ህግ እናቅርብ እዚህ እንዳታቆዩን የሚል ነበር በዚህ ምክንያት የሚያስፈልጋቸውን የጎደላቸውን ካየን ከለየን በኋላ ምደባ አድርገን አስተካክለን በዛ ሳይድ ጣላት ጥርጣሬ ማልነበረው ማፍርሻለው ነው ስለሚያስብ አመራሮች መድበን በዚህ የማጥቃትና ስበት ማከል ያዳከመን እዛ سنደራጅ ቆየን ሮኬቱን በሚመለከት ከሮኬት ጋር ቀድሜ እንዳነሳውላችሁ ኢትዮጵያ ያላት ሮኬቶች 100% እዛ ነው ያሉት ሰዎቹም አንድ አካባቢ ሰዎች ናቸው ለማውጣት ብዙ ተመክሯል አሁን ግን ልክ ሲፈጠር ይሄ ሮኬት አደጋ ያስከትልብናል ያሰጋል መጀመሪያ ሮኬቱን እንዳይጠቀሙበት እናርግ ብለን ስናጣራ ሁለት መረጃ ነው ያገኘነው አንደኛው መረጃ መቀሌ ያለው ሮኬት 300 ኪሎ ሜትር ድረስ መጓዝ የሚችለው ሮኬቱ አለ ሮኬቱን የሚያስተኩስ መሳሪያ አለ ሮኬቱ ያለው ከተማ ውስጥ ነው ማስተኩሻው ወጣ ይላል ትንሽ ከዛ ዝቅ ያለ አቅም ያለው አድዋን ያለው ሜቴክ ካምፕ ውስጥ ሁሉም ወታደራዊ ሰዎች እኔም ባለውበት ተዋይተን ተጨቃጭቀንበታል እንምታው አንምታው የሚል ጉዳይ ጭቅጭቅ ነበር የተከበረው ምክር ቤት እንዲገነዘብ ፈልገው መቀሌ ላይ ተከማቸው ሚሳኤል ራሱን መምታት ምናልባት መቀሌ ሊያጠፋው ይችላል ምን እንደሚያስከትል እርግጠኞች አይደለንም የሚል ሐሳብ አያጠፋውም ቴክኒካሊ የሚሉአሉ ሊያጠፋው ይችላል የሚል ስጋት ያላቸው ሰዎች አሉ ሪስክ ነበር ማብለያውን ብናጠፋ ይሄ እንዳይሰራ ማድረግ ይቻላል ስለተባለ ማብለያው ከከተማ ውጪ ነው ዜጎቻችን አይጎዱብንም ያንድ ይመጣ ከተማ ውስጥ ያለው ግን እንዳይመጣው ሰው ተመቶ ሰዎቻችን ቢያልቁ አደገኛ ስለሆነ አድዋ ላይ ያለው ግን ከተማ ውስጥ ሜቴክ ካምፕስ ስለሆነ እሱ ላይ ከተኮስን በከፍተኛ ደረጃ አድዋን ያጠፋ ይችላል የሚል ስጋት ስለነበረ
እንደዚህ አይነት ሪስክ እኛ አንወስድም ከከተማው ውጭ ቢሆን ጥሩ ነው ከተማው ውስጥ ከሆነ አናርግ ብለን በፍጥነት ጣላ ተዘጋጅቶበታል ከቦታ ቦታ እየቀያየረ ያው እንደምታቁት የውር ድንብር ሙከራዎች አድርጓል ሮኬቱን እንካደረግን በኋላ ለየት የተከተልነው አካሄድ ሳያውቁ የተከላከሉ ኃይሎች እጃቸው መስጠት የሚያስችላቸው እድል እንዲያገኙ ማድረግ ነው በሁሉም መንገድ የከተማው ውጊያ እንዲቀር ማድረግ ነው ዜጎቻችን እንዳይጎዱ ማድረግ ነው ሰክሰስፉል እየሰራ ነው ይሄን ውጊያው ባጭር ጊዜ እንጠናቀቅ ማድረግ ነው የጠላት የማድረግ አቅም በከፍተኛ ደረጃ እንዲቀንስ ማድረግ ነው በነገራችን ላይ የጁንታው ኃይል ከሽራሮ የሁመራን ፓርሳ ጨምር ከሽራሮ መቀሌ ለመግባት 15 ዓመት የፈጀበት በ15 ቀን እኛ የገባ ነው እኛም በግር ነው የገባ ነው እሱም በግር ነው የገባው ጀግናው የከላኪያ ሰራዊት ከጎንደር ጫፍ አካባቢ ጀምሮ እስከ ሁመራም እስከ ሽሬ አድዋም በግሩ ነው የገባው በመኪና አይደለም አንዳንዶቻችሁ ዘገየም ስለምትሉ ብዬ ነው በነገራችን ላይ መንገዱ በኮብራ ይሰለቻል እንኳን በግር ወታደር ነው እንጂ ያደረገው እናንተ በኮብራም ይሰለቻችኋል በርግጠኝነት እኔም ይሰለቸኛል በግሩ እየጠማው አደረገው ግን ይሄን ለማድረግ የተከተልነው አስተላለፍ አደረጃጀት በግልጽ አነሳላችኋለሁ እንትና ወጋ እንትና ለወጋ የሚል ውዥንብር ውስጥ እንዳትገቡ ማለት ነው ሳታናው ጄነራል በላይ ልብቆራጡ ጄነራል መሰለ የመጀመሪያ የመከላከል ስራ በጎንደር በኩል በሁመራ በኩል ያለውንና ሁመራ የሚያዙን ስራ ከሌሎች ጓደኞቻቸው ጋር ሆነው ነው የመሩት ሳተናው በላይም ልብቆራጡ መሰለም የኢትዮጵያ ልጆች ናቸው አማካሪም አልነበራቸው የተለየ ኃይልም አልነበራቸው እስከ ሁመራ በእግራቸው ሄዱት ትንታጉ ጄነራል አበባው በምዕራብ ግንባር ወደ ተኮምቢያ የወጣውን የኢትዮጵያ ወታደር አደራጅቶ አስታጥቆ ሽራሮን መጀመሪያ እኛ ምሽግ ቦታዎቹ እንግዲህ አጣቋቸውም በጣም ብዙ ምሽጎች አሉ ነገ መሃሎ መጣቁ ከሆነ ነባድመን ነቢያራን እነዚህን ይዞ ሽራሮ እንዲቆጣጠር ጄነራል አበባው ምሽን ተሰጠው ጄነራል በላይና ጄነራል መሰለ ኩመራን ከያዙ በኋላ አድጎሹን ይዘው ተከዜን ተሻግረው ሽራሮ ላይ ከጄነራል አበባው ኃይል ጋር እንዲቀላቀሉ ተደረገ ሽራሮን ያዘው አበባው ነው ኩመራን ያዘው በላይና መሰለ ናቸው ይህ ኃይል ተደምሮ ነው ሽሬን ያዘው አክሱምን ያዘው በራማና እዛ አካባቢ በነበረው ውጊያ ጄነራል ባጫ ነው ያደራጀው የጄነራል ባጫ ሚሽን ወደ እንጥጮ ሜዳውን ወደ አድዋ ሜዳውን ቦታ መጀመሪያ ምሽጋችንን የሚያዝና ሽሬ ሲጠጋ ያኛው ኃይል አድዋ መቁረጥ ነው በዛላምበሳ በኩል ያለውን ከመያዙ በፊት ነበልባሉ ጄነራል ባጫ የተሰጠው ሚሽን በጾሮናና በራማ በኩል ያለውን ኃይል ማደራጀትና ጀምር ሲባል መሄድ ነው ለሱ ግን ይጠበቁ ኃይሎች አሉ። በዛላምበሳ በኩል ግስትላው ጄነራል ጌታቸው የወጣውን ኃይል አደራጅቶ በከፍተኛ ጀግንነትና ቆራጥነት ዛላምበሳና ዲግራት እንዲይዝ ነው ምሽት የተሰጠው። ልክ የጄነራል በላይና አበባው ሽሬ ሲደርስ የአድዋው ዲግራት የፈጠነበት ምክንያት በየቦታው የተቀመጠ የተዘጋጀ ቀድሞ ምሽጉን የያዘ ኃይል ነበር። ንስሩ ጄነራል ሹማና ጄነራል ብራኑ በቀለ ስፔሻል ፎርስን በማደራጀት በነገራችን ላይ ስፔሻል ፎርሶች ስለ ጀግንነት አላወራም የኢትዮጵያ አርቲስቶች የኢትዮጵያ ጸሐፊዎች የኢትዮጵያ ፊልም ሰሪዎች በአለም ላይ የማታገኙት ጀግንነት ተፈጽሟል ስሩበት እናንተ እኔ ጀግንነት ብዬ ላወራው የምችለው ከሌላ ሀገር ተዋክተን ቢሆን ነበር ከኛ ለኛ ስለሆነ
የተቃጠለውም ታንኬኛ የሞተውም ሰውኛ ስለሆነ እሱ ላይ ግዜ ላባክን ነገር ግን ስፔሻል ፎርሱ መቀሌ ላይ አንድ ሰው ሳይሞት መቀሌ ለመቆጣጠር ያደረገው ጀግንነት በቃላት የሚገለጽ አይደለም። በሁመራ ላይ የነበረው ምሽግ ይህ ስፔሻል ፎርስ አንድ ሰው ሰውቶ ብርጌድ አፍርሷል። በፊልም ካልሆነ በስተቀረ የነዚህ ሰዎች ጀግነት መናገር ያስቸግራል። በምስራቅ እዝ የሄደው ስፔሻል ፎርስ ፍለፊት ያየውን ጠላት አልዋጋም ብሎ ሰርስሮ ገብቶ ውጊያ የመጀመሪያውን ጥይት የተኮሰው ውጊያውን ከሚያዙ አዛዦች ነው። ከኋላ ጠላት ጨርሶ በትኖ ጥይት ጨርሶ በእጁ ተናንቆ ከጠላት መሳሪያ ይቀማ ጀግና አለ። በዚያ መንገድ ነው 15 ቀን የሄዱበትን በ15 ቀን መድረስ ይቻለው የ15 አመቱ ማለት ነው። እዚህ ውስጥ ብዙ መጠቀስ ያለባቸው ሰዎች ቢኖሩም ጄነራል ግርማ አበባው የ7ኛ ክፍለ ጦር አዛዥ ክፍለ ጦሩ እየተዋጋች እስከ ደረስንበት ቀን ድረስ እሞታለሁ እንጂ መሳሪያዬን አልሰጥም ብሎ ኃይሉን ይዞ ኤርትራ የገባው አንዱ እሱ ነው። ሙሉ ትጥቁን ይዞ መሸከም ያልቻለውን አቃጥሎ እኛ ኤርትራ ስንል አልጠበቅንም። ያ ሁሉ ታንክ ያ ሁሉ መድፍ ለማየት አልጠበቅንም። የተደራጀ ትጥቅ ያለው ኃይል ነበር የወጣው። የአምስተኛ አዛዥ ጄነራል ሙላለም መሸሻ እንደምታቁት በሁመራ አካባቢ እስከሚደረስለት ድረስ እየተዋጋ አንድም ትጥቅ ሳያስወስድ የቆየ ጀግና ነው። በባድመ በኩል የ8ኛ ክፍለ ጦር አዛዥ ጄነራል ናስር አባዲጋ ሙሉ ክፍለ ጦሩን ሙሉ አቅሙን እየተዋጋ ነው ይዞ የወጣው። በኋላም እየተዋጋ ሽራውን ያዘው እሱ ነው። እንደነዚህ አይነት አስደማሚ ሰዎች እንደነዚህ አይነት ለህይወታቸው ቅንጣት የማይሳሱ ጀግኖች ኢትዮጵያ ባትፈጥር ኖሮ ሁኔታው ካለንም ጥርጥር ካለንም ጥርጥር አሁን ያለንበትን ነገር የሚቀይር ነው። እንደምናቃቸው ሀገራት ኢትዮጵያን የሚያደርግ ነው። እዚህ ውስጥ የትግራይ ህዝብ ሚና፣ የትግራይ ህዝብ ጀግንነት፣ የትግራይ ህዝብ አገር ወዳድነት የተከበረው ምክር ቤት በትክክል እንዲገነዘበው ፈልጋለሁ። አንደኛ በግጭቱ ቀን መከላከያን አትምቱ ብሎ ባንዳ ተብሎ የተመታ ትግራይ አለ። ገና ሲጀመር አትምቷቸው ብሎ ህይወታቸውን ለማዳን ከፍተኛ ሙከራ ያደረጉ ሰዎች አሉ። ወደ ኤርትራ ከወጣው ጦር ጋር አብሬ እወጣለሁ ኢትዮጵያ ስትወጋ አልቀመጥም ብሎ የወጣ ትግራይ ተወላጅ አለ። ጥፋቱን ብቻ ሳይሆን ልማቱንም ማይጥሩ ነው። በሁመራ በኩል እንዴት መከላከያን ትመታላችሁ ብሎ ከመከላከያ ጋር እየተዋጋ የቆሰለ ተሰዋ ያለም ሰው አለ። ጉዳዩ የኢትዮጵያዊነትና የስግብግብ ጁንታነት እንጂ የኢትዮጵያና የትግራይ አልነበረም። በኋላ ሽሬ ስንደርስ 200 ብሬን ህዝቡ አመጡ አስተክቧል። ይሄ እናንተ ነው እናንተን ምትብሉ ሰጥተውናል እኛ አንመታችሁም ብሎ አክሱም ስንደርስ 40 የሚጠቁስ ለኞች ደብቁ አቆይቶ ይሄው ልጆቻችሁ ተረከቡ እስረኛ ፈተናል ብሏል ህዝቡ። ትናንትና መቀሌ ስብሰባ ነበረ፣ ዘገያችሁብን እንኳን መጣችሁ። ከመጣችሁ ደግሞ አልቀረ ቶሎ መብራቱን ስልኩን አርጋችሁ ወደ ነበረ ህይወታችን እንመለስ። በአንዳንድ ከተማ የሚታዩ ዱርዮችም የተበተነው ኃይልም ጥፋተኞች ዘረፋ ጥፋት እንዳያካሂዱ ውድመት እንዳይደርስ የዚህ አገርን የመከላከል ስራ ስሙ እንዳይጠለሽ በፍጥነት አስተዳደር ይመስረትልን ብሎ እጁን ዘግቶ የተቀበለው መቀሌም። ወታደሩም አገር ወዳድ በመሆኑ አንድም ጥፋት ሳያደርስ ማለት ነው። ይህ ኃይል ግን በምድር ብቻ አልተዋጋንም። አንደኛ ቅድም እንዳነሳሁት በእኛ መከላከያ ውስጥ ሻምበሉ ሻለቃው ምናምኑ ወጥቶ ወደዛ ሲሄድ አመራር የሌለው ጦር ሆኗል ማለት ነው። ዋናው ትጥቅ ተወስዷል። ቦታ የተሻለ ቦታ ተይዟል። ለመከላከል የሚያመች በዲፕሎማሲ ቀደም ተብሎ ተሰማርተዋል። ሰዎች ብር ይዘው በየሀገራቱ ሎቢ የሚያደርጉ
ይሄዱ ሎቢ የሚያደርጉ ሰዎች አሉ። በሚዲያ ሎቢ የሚያደርጉ ሰዎች አሉ። በሚዲያውም በዲፕሎማሲውም በሁሉም ነው ጋር የተከፈተው። በሁሉም ተከፈተና ብዙዎቹ ወዳጆቻችን ወደ ንግግር ግቡ አሉ። የተከበረው ምክር ቤት እንደሚያቀው እኛ ንግግር በጣም ነው የምንፈልገው። ጦርነት በጣም ነው የምንጠላው። ስለምናቀው ለምነናል። እስከ ጨፈጨፉን ጊዜ ድረስ ለምነናል። ከዛ በኋላ ግን ጎንደርን ያዙ፣ ወልዲያን ያዙ፣ አዲስ አበባ እንደፈለጋችሁ አርጉ ማለት ነው የቀረን እንጂ የተውነው ጉዳይ አልነበረም። እነሱም ነገር እየከረረ ሲሄድ ቶሎ ብለው ፖለቲካ ምናምን ማለት ጀመሩ። ማለት ፖለቲካ ካልክ ሰሜን እዝን 20 ዓመት እየጠበቀህን አትመጣም መቼም። በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ደሃዎች ስለሆነ ነው ያሉን። ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናቃለን። ኢትዮጵያ ማለት ዩኤን የመሰረተች ሀገር ናት። ኢትዮጵያ ማለት አፍሪካ ህብረት የመሰረተች ሀገር ናት። ዲፕሎማሲና መልቲላተራሊዝም አይነገራትም። በሰላም በድርድር የምንታወቅ ህዝቦች ነን። ሰላም አስከባሪ የሆነን ብዙ ያገለገልንን በኮሪያ በርካታ አፍሪካ ሀገራት ውስጥ ይሄ ይቀጥላል። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከእኛ ጋር እኛንም ማወቅ አለባችሁ። እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን። ሀገርና መንግስት ግራ የሚገባን ህዝቦች አይደለን። ይሄን እንድታቁን እንፈልጋለን።